ሰላም ሰላም፣ እንዴት ናችሁ ልጆች? ትምህርታችን ካቆምን እንቀጥላለን። አሁን የምንማረው የሶስተኛ ክፍል ሂሳብ ነው እና ዛሬ የምንማረው ስድስተኛ ምዕራፍ መስመሮችና ቀለል ያሉ ጠለሎችን እናያለን። ለአሁኑ ሰዓታችን ለመጠቀም መስመሮችን ብቻ እናያለን። በሚቀጥሉ ደግሞ ቀለል ያሉ ጠለሎችና ከዛ በኋላ ያለውን አብረን እናያለን። አሁን በመጀመሪያ መስመሮችን እናያለን። መስመሮች ስለ መስመሮች ከዚህ በፊት ተምራችኋል ብዬ ተስፋ አደርጋለሁ። ነገር ግን ዛሬ መስመሮቹ በአንድ ጠለል ላይ ሲገኙ እንዴት እንደሚገኙና ምን እንደሚፈጥሩ ነው የምናየው። ይሄ ማለት ሁለት መስመሮች እና ከዛ በላይ በአንድ ጠለል ላይ በሚገኙበት ጊዜ ወይ ትይዩ ይሆናሉ ወይ ደግሞ ተቋራጭ ይሆናሉ። አሁን ትይዩ መስመሮችን እናያለን። ትይዩ መስመሮች የምንላቸው ከዚህ ላይ እንደምንመለከተው የጋራ ነጥብ የሌላቸው ማለት ለምሳሌ አንድ ወይም ደግሞ ሁለት መስመሮች ከተቋረጡ በአንድ ነጥብ ላይ ስለሚቋረጡ የሚቋረጡበት ነጥብ ደግሞ መቋረጫ መስመር ነጥብ እንላለን፣ ወይም ደግሞ የጋራቸው ነጥብ ይባላል። በዚህ በትይዩ መስመሮች መካከል ደግሞ የጋራ ነጥብ የላቸው ማለት ደግሞ እነዚህ ሁለቱ ትይዩ መስመሮች በአንድ አቅጣጫ ነው የሚሄዱ ማለት ነው። ይሄ ማለት ምንጊዜም አቅጣጫቸው ምን ይሆናል ማለት ነው? አንድ ይሆናል። ምንጊዜም አቅጣጫቸው አንድ ይሆናል። ለምሳሌ ከዚህ ላይ እንደምንመለከተው መስመር ሀለ እና መስመር ማሳ ስናየው መስመር ሀለ እና መስመር ማሳ መቼም አይቋረጥም። ምክንያቱም ሁለቱም መስመሮች ምን ስለሆኑ? ትይዩ ስለሆኑ። ሁለት መስመሮች ትይዩ ናቸው ማለት መቼም አይቋረጡም፣ የጋራ ነጥብ አይኖሯቸውም፣ ምንጊዜም አቅጣጫቸው አንድ ይሆናል። ከዚህ ላይ መመልከት ይቻላል ማለት ነው። በሁለቱም መስመሮች ሌላ ትይዩ መስመሮች የምንላቸው በሁለቱም መስመሮች ላይ ምንም ጊዜ ብንለካ ወይም ደግሞ የትም ቦታ ብንለካ በመካከላቸው ያለ ርቀት እኩል ይሆናል። ይሄ ማለት ነው በእኩል ርቀት ላይ ይገኛሉ። ይሄ ማለት ለምሳሌ ይሄን መስመር እና ይህን መስመር ከዚህ እስከዚህ ያለው ርቀት ለምሳሌ ከዚህ እስከዚህ 2 ሳንቲሜትር የሚሆን ከሆነ እዚህ ጋር 2 ሳንቲሜትር፣ እዚህ ጋር 2 ሳንቲሜትር፣ እዚህ ጋር 2 ሳንቲሜትር፣ 2 ሳንቲሜትር። ይሄ ማለት በመካከላቸው ያለው ርቀት ምን ጊዜ ምን ይሆናል ማለት ነው? እኩል ይሆናል ማለት ነው። ሌላ የምናየው ተቋራጭ መስመር የምንለው ነው። ተቋራጭ መስመር ማለት የዚህ ተቃራኒ ነው። ለምሳሌ ይሄ የጋራ ነጥብ የለውም ብለናል። ነገር ግን ተቋራጭ መስመር ደግሞ ምን አለ ማለት ነው? ተቃራኒ ከሆነ የጋራ ነጥብ አለው ማለት ነው። ይህ ማለት ሁለት መስመሮች ከተቋረጡ የሚኖራቸው የጋራ ነጥብ አንድ ብቻ ነው የሚኖራቸው። ምክንያቱም በአንድ ጠለል ላይ ሁለት መስመር ሁለት ጊዜ አይቋረጥም። አንድ ጊዜ ብቻ ስለሚቋረጥ የጋራ አንድ ነጥብ አላቸው ማለት ነው። ሁለቱ መስመሮች ተቋራጭ ናቸው ማለት አንድ ነጥብ አላቸው። ለምሳሌ መስመር ሀለ እና መስመር ራማን ስናየው እነዚህ መስመሮች ተቋራጭ መስመሮች ናቸው። የጋራ አንድ ነጥብ አላቸው። የጋራ አንድ ነጥብ የምንላቸው ደግሞ እቺ ነጥብ ሳ የጋራ ነጥብ ወይም ደግሞ መቋረጫ ነጥብ ብለን እንጠራታለን። ኦኬ። ሌላ ምንጊዜም አቅጣጫቸው እየተለያየ ነው ወይም ደግሞ በአንድ አቅጣጫ ላይ አይሄዱም። ምክንያቱም አሁን ለምሳሌ ከዚህ ላይ እንደምንመለከተው መስመር ራማን ሲታዩ ከዚህ ለዚህ ይሄዳል፣ ይሄ ደግሞ ከዚህ ወደዚህ ይሄዳል። ይሄ ማለት ምንጊዜም ምናምንም ማለት ነው አቅጣጫቸው አንድ አይሆንም፣ በተለያየ አቅጣጫ ላይ ይሄዳሉ ማለት ነው። ሌላ ምንጊዜም አቅጣጫቸው አንድ አይደለም ብለናል። በመካከላቸው ያለው ርቀት እኩል አይሆንም። ለምሳሌ ይሄ መስመር ከዚህ ወደዚህ ሲሄድ፣ ይሄ ደግሞ ለዚህ ሲቋረጥ እዚህ ጋር ያለን ርቀት እና እዚህ ጋር ያለው ርቀት ማለት እየተለያየ ነው የሚሄደው ማለት ነው። ለምሳሌ መስመሩ በሚሄድበት ጊዜ በጣም እየተራራቀ ይሄዳል። ስለዚህ በመካከላቸው ያለው ርቀት እኩል አይሆንም ማለት ነው። እሺ
እሺ አሁን እነዚህ ከነዚህ ምሳሌ ላይ እንደሞ ከዚህ ምሳሌ ላይ እንደረዳው ቲዩ የሆኑትን መስመሮችን ለመለየት የግድ ሁለት መስመር ተቋራጭ ለመሆን የግድ መቋራጭ ብቻ ወይም ደግሞ መነካካት ብቻ አይወስኑም ማለት ነው። ምክንያቱም የጋ ምን ጊዜ በመካከላቸው ያለው ርቀት እኩል ካልሆነ ሁለት መስመር ተቋራጭ ወይም ደግሞ ርቀቱ በኩል ርቀት ላይ የሚገኝ ከሆነ መስመሩ ቲዩ እንላለን። ለምሳሌ ይሄን ስናየው መሃላችን ነው ይሄ መስመር በሚሄድበት ጊዜ ቀጥታ እንደዚህ ይላል፣ ይሄን ቀጥታ እንደዚህ ይላል፣ ይሄን እንደዚህ ቀጥታ ወደዚህ ይመጣል። ይሄ ማለት ይሄ መስመር ሄዶ የሆነ ቦታ ላይ ይቋረጣል ማለት ነው። ምክንያቱም ምን ስላለ እኩል ርቀት ላይ ስለማይገኝ ወይም ደግሞ በመጀመሪያ እኩል ርቀት ላይ ስላልተቀመጠ ይሄ መስመር ሄዶ የሆነ ቦታ ላይ ስለሚቋረጥ ይሄን መስመር አሁን ቲዩ አንልም። ስለዚህ ምን እንላለን? ይሄ ተቋራጭ እንላለን ማለት ነው። ሃለ ተቋራጭ እንላለን። ኦኬ ለላይ ብለን እናየው። ለምሳሌ የለ ይሄ መስመር ቀጥታ እንደዚህ ይላል፣ ይሄ ቀጥታ ይላል፣ ይሄም ይላል እንደዚህ። ይሄ ማለት በመጀመሪያ ብለና ቲዩ መስመር ምን ጊዜ ማጣጫ አለኝ፣ አጣጫቸው አንድ ነው። ሁለተኛ ምንም የጋራ ነጥብ የሚባል ነገር አይኖራቸውም ብለናል። ሶስተኛ ደግሞ በመካከላቸው ያለው ርቀት እኩል ይሆናል ብለናል። ይሄ ማለት ይሄ መስመር ከዚህ ይሄ ሲለከው እኩል ርቀት ላይ ስለሚገኝ ይሄ መስመር ይሆናል ማለት ነው። ቲዩ ይሆናል ማለት ነው። ቲዩ ይሆናል። እሺ ሌላ ይሄንን መስመር ስናየው ይሄን እንደሚታዩት ይሄ መጀመሪያም ተቋርጧል። ስለዚህ ይሄ ተቋራጭ መስመር ነው፣ ቲዩ መስመር አይደለም። ስለዚህ ከነዚህ ቲዩ መስመር ነው ብለን ምናወራው ይሄ ብቻ ነው ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁ። ቀጤነት መስመር ቀጤነት መስመሮች የምንላቸው እናያለን። እሺ ተማሩት። ቲዩ መስመር ማለት ምን ማለት እንደሆነ አይተናል። ተቋራጭ መስመር ማለት ምን ማለት እንደሆነ አይተናል። ከዚህ በኋላ ስለ ቲዩ መስመር ስለ ተቋራጭ መስመር ምንም ግራ አይገባችሁም ማለት ነው። ስለዚህ ቀድም ባየነው መሰረት ሁሉንም መለየት ትችላላችሁ። አሁን ደግሞ የምናየው ቀጤነት መስመር ምን እንላቸው። ይሄ ቀጤነት መስመር ምን እንላቸው ደግሞ ሁለት መስመር በአንድ ጠለል ላይ ሲቋረጡ፣ ለምሳሌ ሁለት መስመር በአንድ ጠለል ላይ ሲቋረጡ አንዱ መስመር እንደዚህ ይሁንና ሌላኛው ደግሞ ይሄንን መስመር 90 ዲግሪ በመፍጠር ወይም ደግሞ ይሄ ራይት አንግል ትራይንግል በሚንለው በመፍጠር ይሄንን መስመር ቢቋረጥ ከሆነ እነዚህ ሁለቱ መስመሮች ቀጤነት መስመሮች እንላለን ማለት ነው። ቀጤነት መስመሮች እንላለን ማለት ነው። ስለዚህ ከዚህ ላይ በመነሳት ደግሞ ወደ ተቋራጭ መስመር ስንመለስ ሁሉም ተቋራጭ መስመሮች አሁንም ለብለብ ሁሉም ተቋራጭ መስመሮች ቀጤነት መስመር ናቸው ማለት አንችልም ማለት ነው። ምክንያቱም ቀጤነት መስመር ለመሆን ሁለት መስመር ሲቋረጡ አንደኛ በአንደኛው መስመር ላይ ሲቋረጥ 90 ዲግሪን በመፍጠር ቀጥ ብሎ መቋረጥ አለበት። ስለዚህ እንደዛ ካልሆነ ቀጤነት ይሳል ዝም ብሎ ተቋራጭ መስመር ብቻ ይሆናል ማለት ነው። ተቋራጭ መስመር ብቻ ይሆናል ማለት ነው። እሺ ምሳሌ 3 እንዴ ደግሞ ቀጤነት መስመር የት እንደሆነ ይሄ መስመር ምን ላይ እንደሆነና ተቋራጭ መስመር ምን ላይ የት እንደሆነ ትለዩና የዛሬ ትምህርታችን በዚህ ላይ እንጨርሳለን ማለት ነው። ኦኬ
ይገኛል ማለት ነው። ማለት በዚህ ልክ እንደዚህ ሲናረገው ከዚህ እስከዚህ ያለው ርቀት ከዚህ እስከዚህ ያለው ርቀት እኩል ነው ማለት ደግሞ እያንዳንዱ በዚህ መስመር ላይ ያሉት እያንዳንዱ ነጥብ በእኩል ርቀት ላይ የሚገኝ ከሆነ ይሄ መስመር ቲዩ ነው ብለናል። ይሄ ምልክት ደግሞ ቲዩ መሆኑን ያመለክታል ብለናል ከዚህ በፊት ወይም ደግሞ ቀደም። እሺ ተማሪዎች አሁን ከነዚህ መስመር ውስጥ ቀጤነት ይሁን የቱ ነው? ዝም ብሎ ታቋራጭ ይሁን የቱ ነው? ቲዩ መስመር ደግሞ የቱ እንደሆነ እናይና እናበቃለን ማለት። ለምሳሌ ሃ ላይ እንደምትመለከቱ ሁለቱም መስመሮች በእኩል ርቀት ላይ ስለሚገኙ ይሄንን መስመር ቲዩ እንላለን ማለት። ወደዚህ ደግሞ ስንመጣው ይሄኛው መስመር በዚህ መስመር ላይ 90 ዲግሪ በመፍጠር ይሄንን መስመር ስለተቋረጠ ይሄን ቀጤነት እንላለን። ይሄ ደግሞ ተቋራጭ እንላለን። ይሄኛውም ምን ሆናል ማለት ነው? ተቋራጭ ነው። ለነገር መስመሮቹ አልተቋረጡም። ነገር ግን የሆነ ቦታ ሄዶ መቋረጣቸው ስለማይቀር ማለት እኩል ርቀት ላይ ስለማይገኝ፣ ለምሳሌ ከዚህ እስከዚህ ያለ ርቀት በጣም ረጅም፣ ለምሳሌ ይሄን 5 ሳንቲሜትር ብንለው ይሄንን ወደ 2 ሳንቲሜትር ወይም ወደ 1 ሳንቲሜትር መጣ ማለት ይሄ ማለት ከዚህ ወደዚህ ሲሄድ ምን ቦታ ላይ ይቋረጣል? ከዚህ ወደዚህ ሲሄድ ደግሞ በጣም እየተራራቁ ይላሉ። ስለዚህ እነዚህ ደግሞ ተቋራጭ መስመሮች ናቸው ማለት ነው። እሺ እናመሰግናለን።